ሀገር እንደ ሀገር ተቀጥል ዘንድ እክሎቿን በጀግንነት የሚሻገር ትውልድ ልታፈራ ይገባታል። ይህ በዘመናት ሂደት የሚሰራ የሀገር መሰረት የሆነ ስነ ልቦና ደግሞ ለኛ አዲስ አይደለም። ለመሆኑ ጀግንነት ለኢትዮጵያውያን ምንድን ነው? የቀድሞው የጦር ሰራዊት አባል የነበሩት መቶ አለቃ ደግፌ ጉጉማ፣ የኢትዮጵያ ጀግንነት እንዲህ በፎርሙላ የሚወራ አይደለም። የኢትዮጵያ ህዝብ ጀግና ነው ሲባል ጀግንነት ለኢትዮጵያ ህዝብ ከደሙ ጋር የተሰራ ስለሆነ ሴት ወንድ የሚል አይደለም። በተለያዩ መንገዶች ጀግንነት ይለካ ይሆናል። ህልውናን የሚፈታተን ነገር ሲገጥም ደግሞ ይበልጥ ልኬቱ ይሰራል። የጀግንነት መለኪያው ምንድን ነው ማለት እንችላለን? ህዝብ ጀግና ባይሆን ሰራዊት ጀግና አይሆን። ከዛ ከጀግና ህዝብ የወጣ ልጅ ጀግና ስለሆነ ፊት ለፊት ከጠላቱ በጀግንነት ይዋጋል፣ ከኋላ ደጀኑን ተስፋ ያደርጋል፣ ይመካል። የጀግንነት መለኪያው ህዝባችን አሁን እያደረገ ያለው የጀግንነት መለኪያ። የጀግንነት ስነ ልቦናን የተላበሰ ማህበረሰብ መገንባት ለሀገርስ ምን ፋይዳ ይኖረዋል? አገር እንደ አገር እንድትቀጥል ያደርጋል። አገር ሳትፈርስ ኢትዮጵያ ኢትዮጵያዊነቷን እንደያዘች አንድነቷን እንደያዘች ለጠላቶቿ በሞገስ መሻገሪያ ሆና እንድትቀጥል ያንን ያደርጋል። ኢትዮጵያ በታሪኳ የነጻነት እናት የሆነች የጥቁር ህዝብ ኩራት፣ የነጭ ማህበረሰብ የሰርክ ራስ ምታት፣ ሊያፈርሷት የመጡትን ስታፈርስ የኖረች ድንቅ ሀገር መሆኗ እሙን ነው። የእናት ወድ ዥንጉርጉር እንዲሉ ይህች ሀገር እንደ አሸባሪው ህወሓት ያለ ኢትዮጵያዊ ስለመሆኑ የሚያጠራጥር አረንዲያውም ባስ ሲል ደግሞ ከሰው ዘር ስለመፈጠራቸው ጥያቄን የሚያጭሩ እርኩሳንንም ያሳየችን ሀገርም ናት። ለመሆኑ የዚህ የጥፋት ቡድን ስነ ልቦናን ከኢትዮጵያውያን ጀግኖች ስነ ልቦና አንጻር ስናየው ምን ይመስላል? ጥንትም የለውም ዛሬም የለውም። ጀግና ህዝብ እኮ አላማ ያለው ህዝብ ነው ጀግና የሚባል። ይህ አላማ የለው ሊጥ የሚሰርቅ ዱቄት ተሸክሞ የሚሄድ የአለቆቹ አጀንዳ የተሸከመ ስለሆነ የራሴ የሚል አላማ ስለሌለው ጀግና አይደለም። የ10ና የ2 ዓመት ህፃን ማሰለፍ ማለት እኮ ይሄ ጀግንነት አይደለም። እችን ሀገር አፍርሼ ድርሻን ይዤ ልግባ ነው። የእሱ አላማ ቢችል በስልጣን ለመቀጠል እችን ሀገር አፍርሶ ሀገር ስላፈረሰ ውለታ ተብሎለት መኖር ነው። አላማ የለው። አላማ የሌለው ኃይል ደግሞ ጀግና ሊባል አይችልም። ዛሬ በጥፋት ቡድኑ ጎን የቆሙ ያኔ በታሪኳ ብዙ ሲፈትኗት የኖሩ የራሳቸው ሴራ ራሳቸውን ጠልፏቸው የወደቁ እነ አሜሪካና አጋሮቿስ በኢትዮጵያውያን ጀግንነት ምን ያክል ተፈተኑ? ህዝቡ ወደ አንድነት መጣ። ይህ ያስደነገጣቸው አንደኛ። ሁለተኛ ከሀገራቸው ውጭ በስራይ ቢሆን በስደት ውጭ ሀገር ያሉት የኢትዮጵያን ክብር ለማሳወቅ እስከሚያስፈልገው ድረስ ሰላማዊ ሰልፍ ኖሞር ይብቃ በቃ ብለው የጀግና ልጅ መሆናቸውን በሀገርና ከሀገር ውጭ ያሉት አሳወቁ። በዚህ ምዕራባውያን ተደናገጡ። በተለይ አሜሪካ የእሷን ኤምባሲ ከአዲስ አበባ እንዲወጣ ኬንያ እንዲገባ የስነ ልቦና ጦርነትን በሀገራችን ላይ ለመዝራት ወስና የነበረው በህዝብ እውቀትና ኃይል መከነ። ከሀገር ውጭ ያሉትም እስከ ዋይት ሀውስም ቢሆን እስከ ሌሎችም ትልልቅ ተቋማት ደጃፋቸው እየደረሱ እጃችሁን ከኢትዮጵያ ላይ አንሱ ብለው በሰው ሀገር ናቸው ያ ሳይገድባቸው ያሳዩት ጀግንነት አሜሪካን ተስፋ አስቆርጧታል። አሜሪካ ከዚህ በኋላ ምናልባት እኔ ከባንዳ ጋር ትሰለፋለች ብዬ አልገምትም። ታፍራለች ብዬ ነው ህሊና ካላት። አሳፍሯታል። ህዝባችን በሀገር ያለውም ከሀገር ውጭ ያለውም አሳፍሯታልና አሜሪካ ተስፋ፣ ምዕራባውያን ተስፋ ቆርጧል። እንዲሆናሉ ብሎ አልጠበቁምና ሆኖ አዩት። ጀግንነት ለኢትዮጵያውያን ምንድን ነው? ምልክታቸው፣ ማተባቸው ሲወርድ ሲዋረድ የመጣ ሀገራችን በጀግንነት ከራሷ ተርፎ ኮሪያን፣ ኮንጎን ካሁን ቀደም በጀግንነት ሄዳ ፍሬያማ የሆነች በቅርብ ጊዜው እንኳን በሱዳን ላይ በሶማሌ ላይ አሜሪካ እኮ አልሸባብን ማስወጣት ማስለቀቅ አቅቷት ነው የኢትዮጵያ ሰራዊት ሄዶ ሶማሌ ላይ ያስለቀቀላት። ስለዚህ ማህተቧ ነው ጀግንነት፣ መጠሪያዋ ነው፣ መታወቂያዋ ነው። ከቀድሞ ይልቅ ግን አሁን ታወቀ በመላ ዓለም። የኢትዮጵያዊነት ስሜት በራሱ ጀግንነትን በደም ስር የሚያሰርጽ በዓለም ዘንድ ያላትን ተሰሚነት ያጎላ፣ የኢትዮጵያ መኖር የአፍሪካ መኖር ሆኖ በነጻነት ምልክትነት የምትታይ ይህች የጀግኖች አምባ የሆነች ሀገር ነገዋ በተሻለ መንገድ ይሰራ ዘንድ ቀጣይ ትውልዷ በዚህ ስነ ልቦና ሊቀረጽ ይገባዋልና ምን እንስራ? ጀግንነት እንዲሰርጽ እውነተኛ የሀገር ፍቅር። ወጣቱ ከአንዲት ኢትዮጵያ ውጪ ሌላ አገር የለው፣ መተኪያ የለው። የሀገር ፍቅር እንዲኖረው፣ የወገን ፍቅር እንዲኖረው፣ አገር መቀጠል እንድትችል ትክክለኛ የፈጠራ ትርክት ሳይሆን ትክክለኛ ጀግኖች እንዴት አድርጎ እንዳቆዩዋት ከጥንት ጀምሮ የመጣው የተያያዘ የጀግንነቱ ሰንሰለት በመሃል በመከፋፈል የፈረሰው አሁን እንደገና እየተገነባ ያለው ተገንብቶ መቀጠል የሚችልበትን ሁኔታ መምህራን ብቻ ሳይሆን ወላጆች ጭምር ለልጆቻቸው አስተምረው የጀግንነቱ ስራ እንዲቀጥል መስራት አለባቸው አለብን።